የሃጫሉ ሁንዴሳ ባለቤት ሳይፉ ሾው ላይ ቀርባ የሚጻጻተሽ ነገር አላት። በጣም ገረመኝ ምን አለች? እኔ የሚጻጻተኝ አጫሉ ግጥም የጻፈ ምናልባት ቃል በቃል ላይሆን ይችላል ምናገረው ማየት ይቻላል የሷን ኢንተርቪው ዘፈን ሲዘፍንልኝ አንተ ደሞ ምናምን ልዋለው አለች። ብዙ ምን ዘፈን አልወድም አለች። አንድ ቀን እንኳን ጎበዝ ነብየው አላቀም አንድ ቀን እንኳን በርታ ብየው አላቀም አሁን ከሄደ በኋላ ይቆጨኛል የሷ ሪግሬት ነው እና በጣም ገረመኝ ለካ ይሄ ማለት ትዳር ውስጥ ማየሽ ትዳር ውስጥ